የእሱን ልደት ስታከብር የአንቺ ልደት አክብረሻል የእሱን ለእሱ ክብር ስሰጪ ለአንቺ ለራስሽ ክብር ሰተሻል ማለት ነው አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ግን አመተ ምህረት ተብሎ ተቆጥሯል አመተ ፍዳ አመተ ኩነኔ አለ በእስር ቤት የነበረ ሰው ሲወጣ በጭለማ ውስጥ የነበረ ሰው ሲወጣ ነው ሁሉም ነገር የሚገለጠው ማለት ነው እስከ ሰባት ዓመት ያለ ህፃን ልጅ ልደቱን ማክበር ልደቱን ማስከበር ይቻላል ማለት ነው ከሰባት ዓመት በኋላ ግን አይቻልም መላይክት አገልግሎትና የቤተክርስቲያን አገልግሎት ተለያይተው አያውቁም ወደፊትም አይለያዩ የገና አባት ተብሎ የለም ስያሜ የገና አባት የለም የገና አባታችን አንድ ጌታ ኢየሱስ ክርስቶስ ብቻ መጀመሪያ በቀራኑ የታረደውን በቅ መብላት መጠጣት ያስፈልጋል ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችው የእማማ ሚዲያ አድማሽ እንደምን ቆያችሁ ዘውትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችው የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን እነሆ ሰዓቱን ጠብቆ ተገኝቷል እናንተን በያላችሁበት ሰላማችሁ ይብዛ እያልን በዛሬው መራ ግብራችን እንግዲህ የምንመለከተው የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደቱን በማስመልከት የተወሰኑ ርዕሰ ጉዳዮችን አንስተን ከሊቀትጓን መምር ገብረ መስቀል ሀይለ መስቀል ጋር ጥሩ ቆይታ የምናደርግ ይሆናል በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ እንላለን መምህር ጥሪያችንን አክብረው ለጥያቄዎቻችን መልስ ለመስጠት ስለተገኙልን በተመልካቾቻችን ስም ከልብ እናመሰግናለን ሳምንቶት እንዴት አለፈ በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም ያደረሳችሁ አደረሰን እያልኩ እግዚአብሔር ይመስገን በሰላም ደርሰናል አሁን በአሉን ለማክበር በዝግጅት ላይ ነው መልካም እንግዲህ ቀጥታ ወደ ጥያቄያችን የምንገባ ይሆናል መምህር በመጀመሪያ እንግዲህ ልደትን ስናነሳ የጌታችንን ልደት ነው በአሁኑ በ28ት እውድ ማለት ነው የምናከብረው በዛሬው በጥያቄዎቻችሁ መልሶች ቅዳሜ በዋዜማው ነው እንግዲህ ይህንን መራግብር እያስተላለፍለ ተመልካቾቻችን የምንገኘው በመጀመሪያ ልደት ማለት ምን ማለት ነው የእግዚአብሔርስ ልደት ማለት ምን ማለት ነው የሚሉ ሁለት ሀሳቦችን አያይዘው ይመልሱልን በጣም ጥሩ ነው እንግዲህ ጌታችን? የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት የእኛ ህይወት ነው ከጭለማ ወደ ብርሃን የወጣንበት ብርሃን ያየንበት አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ዘመን የተቆጠረለት ትንቢት የተነገረለት አምላክ ነው እንግዲህ ከዝህ አንዱ የምንጠቅሰው በትንቢተ ኢሳያስ ምዕራፍ። ሰባት ቁጥር 14 ላይ እናንተ የዳዊት ቤት ሆይ ጌታ ራሱ ምልክት ይሰጣችኋል ይላል ያ የድህነቱ ቀን የብርሃኑ ቀን የሰላሙ ቀን የረፍቱ ቀን ሲደርስ ጌታ ራሱ ምልክት ይሰጣችኋል ምልክቱም ድንግል በድንግልና ጽንሳ በድንግልና ወንድ ልጅ ትወልዳለች ስሙንም አማኑኤል ብላ ትጠረዋለች ተብሎ ትንቢት ተነግሮለታል ይህም ትንቢት ደግሞ ሲፈጸም የተረጎመልን ቅዱስ ማቴዎስ ነው በማቴዎስ ወንጌል ምራፍ 1 ቁጥር 23 ላይ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው እንዴት ሆነ ይሄ ትንቢቱ ነው ስለዚህ አዳም ባጠፋው ጥፋት በተላለፈው ትእዛዝ መሰረት አምስት አምስት መቶ ዘመን አመተ ፍዳ አመተ ኩነኔ ተብሎ ተቆጥሯል አመተ ፍዳና አመተ ኩነኔ የተቆጠረበት ዘመን ሲፈጸም ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እግዚአብሔር ከኛ ጋር ሆኗል በተዋህዶ ከብረዋል። ስለዚህ ከመቤታችን ከቅዱስተ ቅዱሳን ከድንግል ማርያም ድንግል በድንግልና ጽንሳ በድንግልና ወንድ ልጅ ትወልዳለች ነው የተባለው እንግዲህ ይሄ ትንቢቱ ላይ ባለው ቃል መሰረት መቤታችን በድንግልና ነው የጸነሰችው በድንግልና ነው የወለደችው በድንግልና ነው ያቀፈችው በድንግልና ነው ጡት ያጠባችሁ እናትነትን ከድንግልና ጋር ድንግልና ከእናትነት ጋር ይዘ የተገኘች ቅድስት ድንግል ማርያም ብቻ ናት በዚህ መሰረት ልደት የምንለው ያ ዘመን የተቆጠረለት ትንቢት የተነገረለት የምህረት ዘመን መጀመሪያ ነው 5500 ዘመኑ የቁጣ ነው የቅጣት ነው የፍርድ ነው አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ግን አመተ ምህረት ተብሎ ተቆጥሯል አመተ ፍዳ አመተ ኩነኔ አለፈ የምህረት አመት ተብሎ ተቆጠረ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ 2016 ዓመት በኢትዮጵያ አቆጣጠር ሆኗል ማለት ነው ሌሎቹ ደግሞ ከገና ጋር አዲስ ዓመታቸውን አያይዘው በዝሁ በጥር መጀመሪያ በታሳስ መጨረሻ ያከብራሉ እነሱም ያው የጌታችን የመድኃኒት ኢየሱስ ክርስቶስን ልደት ነው የሚያከብሩት የስምንት ዓመት ልዩነት ስላለ የእነሱ ደግሞ 223 ጨርሰው 2024 ጀመሩ ማለት ነው አሁን በኢትዮጵያዊነቱም ቢቆጠር በውጭውም በአውሮፓውም ቢቆጠር የክርስቶስ ልደት አንድ ነው አመተ ምረት ነው የምረት አመት የምረት አመት የሰላም አመት የይቅርታ አመት የብርሃን አመት እንለዋለን ስለዚህ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ እንላለን ያ ብርሃን ለእኛ ነው የመጣው ያ ልደት ለእኛ ነው የመጣው አው ጊዜ እንደውም በዚሁ አያይዞ ቢያብራሩት ይሄ ብርሃን ብርሃን እየተባለ እንኳን ለብርሃነ ጥምቀቱ እንኳን ለብርሃነ ልደቱ እንኳን ለብርሃነ ተንሳኤው እየተባለ ነው የሚነገረው ና ሰዎች ብርሃን የሚለውን ቃል እንደማንኛውም እንዳያዩት እስቲ መሰረቱ ምንድን ነው ሀሳብ ሐሳብ በዚ አያይዞ ይገሩ በጣም ጥሩ ነው እንግዲህ ነቢዩ ኢሳያስ አስቀድሞ በጭለማ የነበሩ ብርሃን ወጣላቸው ይላል በሞጥላ ውስጥ የነበሩ ወደ ህይወት መጡ ስለዚህ በጭለማ ውስጥ የነበሩ በሞጥላ ውስጥ የነበሩ ወደ ህይወት ሲመጡ ይህንን ያደረገው ጌታ ኢየሱስ ክርስቶስ የዓለም ብርሃን ነው እኔ የዓለም ብርሃን ሆኜ አለምን ለማዳን ወደ ዓለም መጥቻለሁ ይላል ራሱ በቃሉ ማለት ነው ስለዚህ እኔ የዓለም ብርሃን ነኝ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የዓለም ብርሃን ነው ለምንድን ነው የዓለም ብርሃን የሆነው ስንል ደግሞ አምስት ሺ አምስት መቶ ዘመን የጭለማ ዘመን ስለነበረ ነው ምረት የሌለበት ሰዎች በድንጋይ ተቀጥቅጠው በድንጋይ ተወግረው በሳት ተቃጥለው የሚገደሉበት ዘመን ነው በእንጨት ተሰቅለው የሚሞቱበት ዘመን ነው ያንን ዘመን አሳልፎ የንስሐ ዘመን አመጣና እናንተ ሸክም የከበዳችሁ ንወደ እኔ እኔ አሳርፋችኋለሁ አለ ስለዚህ ያ እረፍት ብርሃን ነው ያ ረፍት አለም ሁሉ የበራበት ብርሃን የጌታችን የመድኃኒታችን የሱስ ክርስቶስ ልደት ነው ከረኞቹ ጀምሮ እስከ አለሙ ፍጻሜ ድረስ በህገ ወንጌል እስከ ፍጻሜ ድረስ ብርሃን ይሆናል ማለት ነው አዎ ከበዓላት ሁሉ የላቀ ትልቅ በዓል ነው ተብሎም ይታሰባል ልደት ምክንያቱም ጌታችን መድኃኒታችን ለአዳም ቃል በገባው መሰረት ከ መቶ ዘመን በኋላ ከልጅ ልጅ ተወልጃ አድናለሁ ተብሎ በተሰጠው ቃል ኪዳን መሰረት ቃሉን ጠብቆ እግዚአብሔር የሰው ልጆችን ነጻ ያወጣበት ቀን ነው ተብሎ ልዩ መሆኑ ይገለጻል ና ይህ ከመቤታችን ከቅድስ ድንግል ማርያም ቀደም ብለው እንደተናገሩት መወለዱ አንደኛው ረቂቅ ከሚያስብሉት እና ልዩ ተብለው ከሚነገሩት ነገሮች አንደኛው ነው እና እንዴት ይገለጻል ከእመቤታችን መወለዱ እና ሊቃውንቱ ሲናገሩ የሚሉት ነገር ምንድን ነው ጌታችን አው ከፈጠረበት ጥበቡ ይልቅ አለምን ያዳነበት ጥበቡ ይበልጣል ይላሉ ስለ ልደቱን አስፍተው ይናገራሉ ከዛ አንጻር እንዴት ይገለጻል ልዩነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሶስት አብይ ጉዳዮች አለበት አንደኛው እንግዲህ በእስር ቤት የነበረ ሰው ሲወጣ በጭለማ ውስጥ የነበረ ሰው ሲወጣ ነው ሁሉም ነገር የሚገለጠው ማለት ነው ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ገሃድ ተብሏል ጋድ ማለት መገለጥ ማለት ነው ሲገለጥ ነው ብርሃኑ የመጣው ሲገለጥ ነው ሰላሙ የመጣው ሲገለጥ ነው አመተ ምረት የተቆጠረው ባይገለጥስ የትናየዋለን የትንሰማዋለን ይሄ እሱም ራሱ ባለቤቱ ኢየሱስ ክርስቶስ ሲናገር ነው ያለው መብራት አብርቶ በመቅረዝ ላይ ቢያደርጉት ለሁሉ ይታያል ግን እንቅብ ቢደፉበት ለማንም አይታይም ነው ያለው ስለዚህ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ በጠባብ ደረት በአጭር ቁመት ተሰውሮ ፍጹም ሰው ፍጹም አምላክ ሆኖ በመምጣቱ አለሙን አብርቶታል ማለት ነው አንደኛው ይሄ ነው ሁለተኛ ደግሞ አመተ ምረት አስቆጥሮልናል ከአመተ ፍዳ ከአመተ ኩነኔ ወተን አመተ ምህረት የምረት አመት እንድንቆጥር አስችሎናል ማለት ነው ልዩ የሚያደርጋቸው ማለት ነው ሶስተኛው ደግሞ እኔ የዓለም ብርሃን እንደሆን እናንተ ደግሞ የዓለም ብርሃን ናችሁ ብሏቸኋል በማቴዎስ ወንጌል ምዕራፍ አምስት ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ በተራራ ላይ ያለሽታም መቅረጽ ልትሰወር አይቻላትም ለሁሉ ታበራለች እናንተም የዓለም ብርሃን ናችሁ ብሎ ቅዱሳን ሐዋርያትን ሾሟቸዋል ስለዚህ ቃሉ እስከ ዓለም ፍጻሜ ድረስ ሲሰበቅ ብርሃን ሆኖ ይኖራል ዓለሙን ያበራው ሰዎችን ለድህነት ያበቃቸው ያ ብርሃን የሆነው የእግዚአብሔር ቃል ነው ማለት ነው ስለዚህ እናንተ የዓለም ብርሃን ናቸው ስለዚህ እሱ ወደ ዓለም ሲመጣ ጭለማው ወደ ብርሃን ተቀይሯል ጭለማው ተወግዷል ሁለተኛ አመተ ምረት ተቆጥሯል ሶስተኛ የእግዚአብሔርን ቃል የሚሰብኩትን የሚያስተምሩትን በአለም ሁሉ እንዲያበሩ እናንተ የዓለም ብርሃን ናችሁ ብሎ የሾመበት ይሄ ልዩ ልደት ነው ልደቱ ልዩ እንዲባል ያስችላል ማለት ነው በሌላ ደግሞ በልደቱ ቀን የተደረገው ነው ልዩ የሚያደርገው ማለት ነው በልደቱ ቀን የተደረገው ምንድን ነው በሉቃስ ወንጌል ምራፍ ሁለት ቁጥር አስር ላይ እንደምንመለከተው እንዲህ ነው የሚለው እረኞቹ ከብቶቻቸውን እየጠበቁ በነበሩበት ጊዜ የሰማይ መላእክት ድንገት በዙራቸው ብርሃን ሆነ ነው የሚለው ስለዚህ እነዛ ብርሃኑን ያዩ ህፃናት ደነገጡ ይላል አይዟችሁ አሏቸው ቅዱሳን መላይ ዛሬ በዳዊት ከተማ መድሃኒት ክርስቶስ ትወልዶላችኋል እነሆም በከውብቶች ግርግም ተኝቶ ታገኙታላችሁ ሂዱና እዩ አሏቸው እነዚህ እረኞች ያሏቸውን ለማየት ወደ ግርግሙ ሲሄዱ ዮሴፍን እመቤታች ድንግል ማርያምን እና ጌታ ኢየሱስ ክርስቶስ በግርግም ተኝቶ አግኝተውታል በዚያን ጊዜ በአንድነት ሰማውያንና ምድራውያን ዘምረዋል አዎ ስለዚህ ምስጋና ለእግዚአብሔር አቅርበዋል በአንድ ላይ ማለት ነው ቅዱሳን መላእክትና እረኞቹ በጌታ ፊት በአንድ ላይ አቅርበዋል ሌላው ደግሞ ወርቁን እጣኑን ከርቤውን ሰባ ሰገል ሶስቱ ነገስታት አንተ ከኛ ትበልጣለ የንጉሶች ንጉስ ነህ የጌቶች ጌታ ነ ሲሉ እጅ መንሻውን ወርቁን ይዘውለት መጥተዋል ስለዚህ በልደቱ የተደረገው ተተንትኖ የሚያልቅ ተተርጉሞ የሚያልቅ አይደለም ከዚሁ ከልደት ጋር በተያያዘ እንግዲህ የሚከበረውም የሚታወቀውም የገና በዓል ነው እና ገና ማለት ለመሆኑ ምን ማለት ነው ጥሩ ነው እንግዲህ ገና አማርኛ ነው ትልቁ ነገር ልደቱ ነው ልደቱ ነው ገናን ገና በፈረንጆቹ እንግዲህ የገናባት ይላሉ በኢትዮጵያውያን ግን ገና ማለት ባህል መገለጫዎች ናቸው የጨዋታም ሁን የመበልም የመጠጣም ይሁን ብቻ ባህላችንን የምንገልጥበት ነው የኢትዮጵያውያን የባህል መገለጫ ነው ግን ለምሳሌ ኢየሱስ ክርስቶስ የሚገልጸው ሁለቱ ነው አንደኛው ብርሃነ ልደቱ ሁለተኛው ጋሃድ መገለጥ እነኝ ናቸው በስንስራ ሊገልጸው የሚችሉ አሁን ለምሳሌ ብዙ ሰዎች ደብረታቦርን በአል የቡሄ በዓል ቡሄ ደረሰ በማለት የሚታወቅበት መንገድ አለ እና አሁን ቡሄ ከማለት ደብረ ታቦር የደብረ ታቦር ማክበር የገና በዓሉን ይገልጠዋል ያው የምናቃቸውን የበዓል ስያሜዎች በልምድ የሆኑ እንዳይሆኑና እንዳይታሰቡ ትክክለኛ በአሉን ተከትለው ስርአቱን ጠብቀው የወጡ ስያሜዎች ናቸው የሚሉ ሀሳቦችን ለማንሳት ነው ይሄን አባቶቻችን እንግዲህ ባህሉን ባህሉን ከትክክለኛው ትርጉም ጋር ትክክለኛውን ተርጎን ከባህል ጋር አብሮ ሊሄድ የሚችለውን አስማምተው ነው ስያሜ የሰጡት አብሮ የማይሄድ ስያሜ አሁን ለምሳሌ የገና አባት ተብሎ የለም ስያሜ የገና አባት የለም የገና አባታችን አንድ ጌታ ኢየሱስ ክርስቶስ ብቻ ነው ሌላ አሻንጉሊት ምናምን ምናምን ዛፍ ቆረጣ እንትና የለም እኛን ሊገልጠን የሚችለው ለምሳሌ ለረኞቹ ምንድን ያላቸው መድኃኒት ክርስቶስ ተወደሏቸዋል ነው አሁን የተወለደው መድኃኒት ነው ፈውስ ነው ድህነት ነው ስለዚህ መድኃኒት ክርስቶስ ተወደሏቸዋል ነው ስለዚህ ያ መድኃኒት በገና ጨዋታ አይቆጡም ጌታ የሚሏቸው ያው ጨዋታ አለ እና ባህሉ ትውፊቱ አብሮ ሊሄድ በሚችለው ከኢትዮጵያ ባህል ና ጋር ተያይዞ የሚሄዱ ነገሮች ናቸው ስያሜ ወጣው ነው ያው ተመልካቾቻችንም በዚሁ መንገድ እንድትረዱት እና ያው የገናና የኢየሱስ ክርስቶስ ብርሃነ ልደት ስያሜው ከምን አንጻር ነው ብለው ለሚጠይቁ ሰዎች ምላሽ ይሆናል ተብሎ ይታሰባል ና ከዛ አንጻር መመልከት ቢቻል ሌላው አባታችን የጌታችን ልደት የእኛ የክርስቲያኖች ሁሉ ልደት ነው ስንል ምን ማለታችን ነው እንዴት ይገለጻል በጣም ጥሩ ነው እንግዲህ ልደት የሰው ልደት የሚከበረው እስከ ሰባት ዓመት ብቻ ነው ለምን ሰባት ዓመት በነጻነት ስለኖሩ ነጻነት ስላላቸው እስከ ሰባት ዓመት ያለ ህፃን ልጅ ልደቱን ማክበር ልደቱን ማስከበር ይቻላል ማለት ነው ከሰባት አመት በኋላ ግን አይቻልም የአህዛብ ልደት ይሆናል ማለት ነው ለምሳሌ ሄሮድስ ልደቱን ያከብር ነበር ይላል እና በዛን ቀን ሄሮድራ ዮሐንስን አንገት ቆርጠ ስጠኝ ብለው በዛ በልደቱ ቀን ነው ዮሐንስ አንገት ተቆርጦ ስማትነት የተቀበለው እና ብዙ ነገስታት ብዙ መሳፍንቶች ብዙ ሰዎች የስጋ ልደታቸውን ያከብራሉ እኛ ደግሞ የእኛ ልደት ነው ስንል የክርስቶስ ልደት የእኛ ልደት ነው ምክንያቱም ለእኛ ነው የተወለደልን ለእኛ ነው ሰው የሆነልን ምክንያቱም ለእሱ አላስፈለገውም ልደት ለእሱ አላስፈለገውም ሞት ለእሱ አላስፈለገውም ይህን ያህል መከራ መቀበል ወይም ከሰሜ ሰሜያት ወደ ዝምድር ወደ መምጣት ለሱ አላስፈለገውም ይህ ሁሉ ያደረገው ለማን ነው ለሰው ነው ለሰው የከፈለው ዋጋ ስለሆነ እሱ በመወለዱ እኛ ሰው ሆነናል እሱ በመወለዱ እኛ ክብር አግኝተናል እሱ በመወለዱ የጠፋው ስማችን የጠፋው ክብራችን የተገፈፈው ጸጋችን ተመልሶልናል ምክንያቱም ምን ይላል መጽሐፍ ሰማይ ተከፈተ ይላል ጌታ ሲወለድ ነው ሲጠመቅ ነው ሰማይ ተከፈተ ሰውና እግዚአብሔር ተቋርጦ ነበር ግንኙነታቸው ማለት ነው ስለዚህ ሰማይ ተከፈተ ማለት ሰውና እግዚአብሔር ተገናኘ ታረቀ ይህ እርቅ የተፈጸመው በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ነው ቅዱስ ጳውሎስ ለዚህ ነው ጌታ ኢየሱስ ክርስቶስ ከራሱ ጋር አስታረቀን ያለው ለዚህ ነው ከሱ ጋር አስታርቆናል እና የእኛ ልደት ነው የእኛ ትንሣኤ ነው የኛ ህይወት ነው ስለዚህ የራሳችንን በአለም የምናከብረው የራሳችንን የጌታችን የኢየሱስ ክርስቶስ ልደት የኒ ልደት ነው የኒ ህይወት ነው ብለን እናከብራለን ማለት ነው ከአህዛብ የተለየው በዚህ ምክንያት ነው ከሰባት አመት በኋላ ማንኛውም ክርስቲያን ማክበር አይችልም ልደቱ እስከ ሰባት አመት ለምድ ነው ማክበር የሚችለው ከዛስ በኋላ የማይችልበት ምክንያት ምንድን ነው እስከ ሰባት አመት የሚያከብርበት እስከ ሰባት አመት ያሉ ህጻናት ንፁሃን ስለሆኑ ነው ከሀጢአት ከፍዳ ነጻ ናቸው ለምን አዳምና ህዋን ሰባት ዓመት በኤደን ገነት ሲኖሩ በነፃነት ነው ብርሃን ለብሰው ብርሃን ተጎናጽፈው ሰማውያን ናቸው እንጂ ምድራውያን አደሉ ለዚህ ነው እስከ ሰባት ዓመት ነፃነት የኖረው ከዛ ወዲህ ደግሞ የማናከብረው ምድራውያንን ወተናል ወድቀናል ብርሃናችን ተገፏል አፈርነና ወደ አፈር ትመለሳለ ተብለናል ከዛ በኋላ ወደ መድረፋ ወርደናል ከዛ ወደ የእኛ ልደት አይከበርም ሕይወት የሆነው የክርስቶስ ልደት ብቻ ነው የሚከበረው ማለት ነው ሀጢአታችንን እያሰብን ሁሌም ወደ ፈቃዳችን ንሳ እየገባን ራሳችንን እያነጻን መኖር ነው ያለብን እንጂ የራሳችን በንስሐ ህይወት መኖር የሚጨምሩ እድሜያችንን ማክበር አይገባንም ነው አይገባም አይገባም እድሜውን የጨመረልሽን ስታከብረው አከበርሽ ማለት ነው ሰጩው ነሽው ዕድሜ ሰጥቶ ልጅሰጥቶ ባልሰጥቶ ሚሰጥቶ አክብሮ በህግ በሥነስርዓት የሚያኖረው እግዚአብሔር ነው የሱን ልደት ስታከብሬ አንች ልደት አክብረሻል ለሱ ክብር ስትሰጪ ለራስች ለራሴሽ ክብር ሰተሻል ማለት ነው ሰዎች ሰማያዊውን አምላክ ሲያከብሩ ከፍ ብለዋል ማለት ነው ስለዚህ ያንን ነው ወደ ምድር ሳይሆን ወደ ሰማይ መልካም እግዚአብሔር ያክብርልን አባታችን የጌታችን ልደትና የመላእክት አገልግሎት እንዴት ይገለጻል አዎ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ ሰማውያንና ምድራውያን ደስ አላቸው ነው የሚለው ቅዱሳን መላእክት ደስታቸው የሰዎች መዳን ነው ይቅርታው ነው ምረቱ ነው ያስደሰታቸው ስለዚህ መድሃኒት ክርስቶስ ተወልዷል ደስ ይበላችሁ አትፍሩ ከዚህ በኋላ ጭለማ የለም ጭለማው ተወግዷል ከዚህ በኋላ ፍርሃት የለም ጭንቀት የለም መከራ የለም በአጋንን ትግር መረገጥ የለም አበቃ ደስ ይበላችሁ አትፍሩ እያሉ በዙሪያቸው ብርሃን ሆነው ጭለማውን አስወግደው ሲዘምሩ ሲያመሰግኑ የነበሩት ቅዱሳን መላይክት ናቸው እና ደስታቸውን የገለጡበት አብረው የዘመሩበት ከምድር እስከ ሰማይ ብርሃኑ የበራበት ስለሆነ የቅዱሳን መላእክት አገልግሎትና የቤተ ክርስቲያን አገልግሎት ተለያይተው አያውቁ ወደፊትም አይለያዩም እግዚአብሔር ሲወለድ ሰላሙን ገለጠልን ፍቅሩን ገለጠልን አንድነቱን ገለጠልን ብለዋልና እኛ ሰዎች ይህ ነገር ተገልጦልና አሉኝ ይሄን ነው እንግዲህ አስቀድሞ ትንቢቱ የተነገረው በዚህ ነው ታላቁ ነቢይ እርመያስ አህያልና ላህም ጌታቸውን አወቁ እስራኤል ግን ጌታዋን አላወቀችም ይላል ዘመን የተቆጠረላቸው መጽሐፍ ያነበቡ መምጣቱን ይጠብቁ የነበሩ ብዙ ሰዎች ሳያውቁት አህያና ላህም ግን ጌታ ተወለደ ብለው በተንፋሻቸው በግርግሙ ሄደው አሟሙቀውታል ፀሐይም ጨልማለች ጨረቃም ደም ሆናለች ከዋክብትም ረግፈዋል በጌታ ስቅለል ይሄ ሁሉ የሆነው ፍጥረታት በሙሉ አውቀውት ፍጹም ሰው ፍጹም አምላክ መሆኑን አውቀው ተረድተው በሰማይ ያሉትም በምድር ያሉትም ብዙዎቹ ምልክት ሲያሳዩ አንዳንዶቹ ደግሞ ይሄ አልተገለጸላቸው ቃሉ ምን ይላል በዮሐንስ ወንጌል ምዕራፍ 17 ምን ብሏል አብ ያልተከለው ተክል ይነቀላል ስለዚህ አባባቱ ያልፈቀደላቸው አባባቱ ያልጠራቸው አባባቱ ያልተከላቸው ተክሎች እግዚአብሔር ወልድ ጌታ ኢየሱስ ክርስቶስን ሊቀበሉ አልቻሉ በዚህ ምክንያት ልባቸው ስለደነደነ አእምሯቸው ደነቆረ ማየት ስላቃታቸው ትቷቸው ሄደ ይላል መቸም አለም እስኪያልፍ ድረስ ገና ሚ እየባነኑ የሚመጡ ይኖራሉ የሚመጡ ይኖራሉ እየተጠመቁ ወደ እሱ ቅፍ ውስጥ የሚገቡ ይኖራሉ ለምን የተነገረላቸው ትንቢት ስላለ ከዚህ በረት ያልሆኑ ሌሎች አሉኝ እነሱን አመጣለሁ ይላል ና ከዛ በረት ያልሆኑ ሌሎች የሚመጡ ስላሉ እስኪ ያልፍ ድረስ የሚመጡ ይኖራሉ ጌታችን መወለዱን አስበን ያው በቤቱ ያሌሉ ወደ ቤቱ እንዲመጡ በቤቱ እያለን በውስጥ እያለን ግን እየተጠፋፋን ያለን ሰዎችን እግዚአብሔር ያው በሚሰበስበው መንገድ ይሰበስባል ና ሰላሙን እንዲሰጥ ልደታችን ነው ብለን እንድናከብር እንዲያድርገን የማማ ሚዲያም መልካም ምኞት ነው እንግዲህ አባታችን በመጨረሻም በአሉን እንዴት ማክበር እንዳለብን ለህዝበ ምመኑ በዚህ በማማ ሚዲያ አድማሽ ተመልካቾቻችን እንዲያስተላልፉልን እንጠይቃለን በአሉን ስናከብር ሶስት አብይ ጉዳዮች ያስፈልጉናል አንደኛው የእርቅ የሰላም ይቅር የመባባል የማስታረቅ የመታረቅ ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እርቅ ነው ሰውና እግዚአብሔር ተጣልተው ነበር ይቅርታው ምረቱ ስለበዛ ተወለደልን በይቅርታ ተወለደልን በምረት ተወለደልን ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት የመጀመሪያው ስራ ይቅር መባባል መታረቅ ያ ሌሊት የብርሃን ሌሊት ስለሆነ ከዋዜማው ጀምሮ እስካለቱ በእርቅ በሰላም መፍታት ያስፈልጋል አንዱ ይሄ ነው ሁለተኛው ደግሞ አርባ ቀን ጾመናል ከህዳር 15 እስከ ታሳስ 27 43 ቀን ጾም ነው በዝህ ጾመን ጸለየን ንስሐ ከርመን መጀመሪያ በቀራኑ የታረደውን በግ መብላት መጠጣት ያስፈልጋል ስለዚህ በዛች ሌሊት መድሃኒት ነው የተወለደው መድሃኒት ነው በውስጣችን በሽታ ይፈውሳል ስጋ ይቀድሳል የዝ የሀጢአት ደዌ የሆነው በሽታ አለ የሀጢአት ደወ በውስጣችን የሀጢአት ደወ ያለ ያንን የሀጢአት ደወ በሽታ የሚፈወሰው በልደቱ ስጋና ደሙን ስንቀበል መድኃኒት የሚሆነው ስለዚህ ስጋውን ደሙን በመቀበል ሁለተኛ ማክበር ያለበት ሦስተኛ ደግሞ ቤት ያፈራው ዶሮ ሊኖር ይችላል በግ ሊኖር ይችላል ቅርጫ ሊኖር ይችላል ቆሎም ቂጣም ሊሆን ይችላል ብቻ ቤት ያፈራውን እንደ አቅማችን እንደ ከድሆች ጋር ከችግረኞች ጋር ከጎረቤት ጋር ከቤተሰብ ጋር አብረን በመብላት በመጠጣት ድሆችን በተለይ በማሰብ በአሉ የሰላም የደስታ የፍቅር ያን ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚደሰትበት በዓል ሆኖ መዋል አለበት እንግዲህ ሁለት ቀን ነው ዘንድሮ የምናከብረው እሁድ በ28 ገና እናከብራለን ሰኞ በ29 ገና እናከብራለን ሁለቱም በዓላችን ነው ስለዚህ ሁለቱ ነው ነው የምናከብረው እኛም እንግዲህ በእግዚአብሔር ፈቃድና ቸርነት እህቶቻችን ወንድሞቻችን አባቶቻችን እናቶቻችን በሰጡን እርዳታ በ29 ሰኞ ከስድስት ሰዓት ጀምረን ነዳያንን በማብላት በማጠጣት ቅርብ የሆኑት አብረው እያስተናገዱ ሩቅ የሆኑት በኦንላይን እያዩ እየዘመር ነዳያኖቻችንን ስናስተናግድ እንላለን ስላደረጋችሁት ሁሉ ከልብ እናመሰግናለን መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃን ደጋቱ ይሁንላችሁ አመሰግናለሁ መልካም እኛም ለጥያቄዎቻችን መልስ ለመስጠት ሰአቶትን ላይ ወስደው ስለተገኙልን ከልብ እናመሰግናለን በተመልካቾቻችን ስም እንግዲህ ተመልካቾቻችን ይህ ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መራ ግብራችንን በዚሁ አጠናቀቅን ስለተከታተላችሁን አብራችሁንም ስለቆያችሁ ከልብ እያመሰገንን በአሉ የሰላም የፍቅር እንዲሆንላችሁ እንመኛለን ስለተከታተላችሁን በድጋሚ እናመሰግናለን